Hello, hello, what is it? Kolo zuma zahmet atak lindini. Hello. Otokran menamin bala. No, that's it. Yala manu tracho si, simin takan. No. Hello. Katakala bala fotoğraf namın. Ne yaptı sahip ete? Kalam. Kefekaf. Aman mı? Allah mı? Aman. Zda. Ziga. Oradan zinu ya. Tekakal. Hello. Ne bala fotoğraf bala. Please. Video. እሺ ድጋሚ እንኳን ደህና መጣችሁ አየሩ በጣም ተስማሚ ነው ምን ተክለው ችግኝ ያገር ውስጥ በቀል የሆኑ 1000 ችግኞችን ነው ምን ተክለው በየአመቱ የተከላ ፕሮግራማችን ብዙ ጊዜ የለም ቦታዎች ላይ ነው ምን ተክነው ምክንያቱም ዛፍን እየተካን ነው ዛፍን በአገር በቀል ለብዙ ጊዜ ከአየሩ ጋር የሚስማማ መሬትን መጠበቅ የሚችል ብዙ አካባቢን ለሌሎች ልማቶች ሊያውል የሚችል ቦታዎች ላይ መርጠን ነው ምን ተክለው ይህንን የተከላ ፕሮግራምና የምናከናውነው ሶስት አካሎች ነን ቢጃ ኢትዮጵያ በኢትዮጵያ ያሉ የሚዲያ አካሎች በሙሉና ባለ ቅርስ አደራው የነቅስ ሙለሽ ከብከብ የኢትዮጵያ ቅርስ ባላደራ ማህበር ጋር በመሆን ነው ይህንን ተከላ ከጀመርን በጣም ለረጅም አመታት ነው ያንዳንዱ ሰው ለያንዳንዱ ሰው የሚተክለውን ዛፍ ያህል ጉድጓድ ተቆፍሮለታል በየጊዜው ደግሞ ጥበቃ የሚደረግለት ነገር ሁሉ ተመሻሽቷል ዘንድሮ ምን ተክላቸው ዛፎች ትንሽ ጥንቃቄ ስለሚያስፈልጋቸው የባለሙያ አለ ያሳየናል ከዛ በፊት ግን ባለ ድራማ አበሩ ያዘጋጀው ነገር አለና ወደሱ እመራቸዋለሁ ሚኪ እሺ እንደምን አደራችሁ ክብር አቶ ገብረስላሴ ጽፎ የቢጃይ ኢትዮጵያ የኮሙኒኬሽን እና ሲአርኤስ ኃላፊ እንዲሁም የተከበራችሁ የቢጃይ ኢትዮጵያ የአመራር አባላት እና ሰራተኞች ከሁሉም አስቀድሜ የሀገር በቀል ችግኝ ለመትከል የኢትዮጵያ ቅርስ ባላደራ የኢትዮጵያ ቅርስ ባላደራ ማህበር በሚያለማው የእንጦጦ የተፈጥሮ ፓርክ ውስጥ በመገኘታችሁ በራሴና በኢትዮጵያ ቅርስ ባላደራ ማህበር ስም ምስጋናዬን አቀርባለሁ እንኳን ደህና መጣችሁ በድጋሚ በሀገራችን ኢትዮጵያ የሚገኙ አብዛኞቹ ተፋሰሶች በህዝብ ቁጥር መብዛትና የደን ውጤቶቻቸው ካላግባብ ከመጠቀም የተነሳ የተፈጥሮ ጸጋቸውን የተገፈፉና የተራቆቱ ናቸው ከዚህ ጋር ተያይዞ የምንነገረውና በዓለም አቀፍ ደረጃ የሚስተዋለው የአየር ንብረት መዛባትን ምድራችንን ከፍተኛ ስጋት ዳርጓታል የኢትዮጵያ ቅርስ ባላደራ ማህበር እያለማ የሚገኘው የእንጦጦ ተራራ ከአዲስ አበባ ከተማ መመስረት ጋር በተፈጠረው የማገዶ እንጨት እጥረት ምክንያት ከአውስትራሊያ እንደመጣ በምንነገርለት ባህር ዛፍ ከመሸፈን የተነሳ የሌሎች አገር በቀል እጽዋቶች መጥፋትና የዱር እንስሳት መሰደድ እንዲሁም ከፍተኛ ለሆነ የአፈር መሸርሸር ስጋት ሆነበት ባህር ዛፍ ስሩን ወደ መሬት ሰዶ አመቱን በሙሉ ተስፋፍቶ በፍጥነት ስለሚያደግ አጠገቡ ምንም እጽዋት እንዳይበቅል ያደርጋል በከፍተኛ ደረጃ ውሃ በመምጠጥም ይታወቃል በዚህ ምክንያት በአካባቢው ያሉ ምንጮች እንዲደርቁና የውሃ እጥረት እንዲፈጠር ያደርጋል ቅጠሎቹም ለረጅም ጊዜ ሳይበሰብሱ ስለሚቆዩ የከርሰ ምድር ውሃ
ይመናመናል ያፈር ለምነትም ይቀንሳል። ይህ ደግሞ አካባቢው ከመራቆቱን ባሻገር በስተግርጌው ለምትገኘው ለመዲናችን ከፍተኛ የሆነ የጎርፍ ስጋት ነበር። ይህንን ችግር አስቀድሞ የተገነዘበው የኢትዮጵያ ሀገር ስባላዳ ከማንም በፊት ስፍራውን በአገር በቀል ዛፎች በመሸፈን ችግሩን በመቅረፍ ላይ ይገኛል። ይህ ፋና ወጊነቱ በተለያዩ መሰናክሎች የተነሳ እንዳጀማመሩ ያለመው ከፍታ ላይ ባይደርስም እንቅፋቶቹን ሁሉ እየተቋቋመ አኩሪ ተግባሩን ከመፈጸም አልተገታም። ክብራትና ክብራን፣ የኢትዮጵያ ቅርስ ባለዳ እንክብካቤና ጥበቃ የሚያደርግለት ይህ ስፍራ ከአዲስ አበባ በቅርብ ርቀት የሚገኝ በመሆኑ ለከተማው የተፈጥሮ ፓርክ ሆኖ ለሀገር ውስጥ እና ከውጭ ለሚመጡ ጎብኚዎች የቱሪስት መስህብ እንዲሆን ለማድረግ ድርጅታችን ትልቅ ራዕይ ይዞ በመንቀሳቀስ ላይ ይገኛል። ቢጂአይ ኢትዮጵያም የድርጅታችን ዓላማ ከመደግፉ ተቋማት መካከል በዋናነት ተጠቃሽ ነው። ለበርካታ ዓመታት የአልማዝ አባል በመሆን በቅርስ ጥበቃና እንክብካቤ ረገድ በምናደርገው ጥረት አጋርነቱ አልተለየንም። በየዓመቱ ችግኝ በመትከል ለአካባቢ ጥበቃና ለአየር ንብረት መዛባት ያለውን ተቆርቋሪነት በተግባር በማስመስከር ላይ ይገኛል። በተለይም በአሁኑ ወቅት ለኢትዮጵያን እናልበስ የምለውን ልማታዊ ጥሪ ተቀብላችሁ ሀገር በቀል ችግኝ በመትከል አሻራችሁን ለማሳረፍ በመቻላችሁ በድጋሚ ላመሰግናችሁ እወዳለሁ። ልማታችን መቀጠል የሚችለው ጤናማ ህብረተሰብና አካባቢ ስኖረን ነው እና ራሳችን ከኮቪድ ጥራት እየጠበቀን አረንጓዴ ልማታችን እናስቀጥላለን። አመሰግናለን። እሺ፣ አቶ መቆያን በድጋሚ እናመሰግናለን። የእነሱ ክትትል ለእነሱ የሚሰሩት ከአእምሮ በላይ የሆኑ ስራዎች ነው የሚሰሩት። ሁሌም በየጫካ ሆነው እያንዳንዷን ዛፍ እዚህ ደረጃ እንድደርስ የሚያደርጉት ጥረት እኛ በቅርብ እየተከታተል ስራቸውን አይተናል። ለዚህም ቢጂአይ ኢትዮጵያ ሁሌም ለኢትዮጵያ ቅርስ ባላደራ ማህበር አብሮ ይቀጥላል። ክብርም አለው። አብረን እንሰራለን። በድጋሚ ለዚህ ልማት ሁሉ የነሱ እጅ አለበትና እስቲ በቢጂአይ ኢትዮጵያና ሚዲያዎችን የምናካትትበት ምክንያት ሁሌ ሲዘግቡ እንጂ ሄደው ተክለው አያውቁምና ከኛ ጋር ይህንን እድል በመስጠታችን እኛም ኩራት ይሰማናል። ሁሌ ሚዲያው ሁናችን ነው፣ አብረን ነው ያለነው፣ እንቀጥላለን። በአጭሩ የዛሬ አተካከል ስራ ባለሙያ አለና ያስረዳናል። በጥሞና ተከታተሉ። አንድ ዛፍ ማበላሸት ማለት ማታዳምጡኝ፣ ሰዎች አዳምጡኝ። አንድ ዛፍ ማበላሸት ማለት አንድ ሌላ የልማት የሚያለማውን ነገር ማስቀረት ማለት ነው። ስለዚህ የመጣ ነው ሲሪየስሊ በደንብ ትኩረት ሰጥተን ለመትከል ነው እና አደራ፣ አንድም ዛፍ ከማበላሸት አለመትከል ይሻላል። በቀላሉ ሁላችንም ቀላል ነው፣ አንድ ሺህ ነው ያለን፣ በቀላሉ እንተካለ፣ አየሩ ደስ ይላል፣ እናንተም ታምራላችሁ። ወደ ባለሙያው። እሺ፣ አመሰግናለሁ። አህመድ እንድርስ እባላለሁ። የተፈጥሮ ጥበቃ ኃላፊ ነኝ፣ ባለሙያ ነኝ። ስላተካከሉ ያው ዘንድሮ ወደ 40 ሄክታር ከባህር ዛፍ ነጻ አድርገናል። የባህር ዛፍ ነጻ ያደረግነው በእስካቫተር ነው። እስካቫተርን ደግሞ የመረጥን ምክንያት የባህር ዛፉን ብቻ እንዲነቀል፣ ሌሎችን አገር በቀል እጽዋቶችን ሳይነቀል ባህር ዛፎችን ብቻ ሰሌክት እያደረገ መንቀል ስለሚችል በእስካቫተር 40 ሄክታር አካባቢ ዝግጁ አድርገናል፣ ጽዱ አድርገናል። በዚህም ምክንያት የተለያዩ ድርጅቶች አሻራቸውን እያሳረፉ ይገኛሉ። ስለዚህ በተዘጋጀው ቦታ ላይ የእናንተም በዛሬው ወቅት በዚህ ሰዓት 1000 ችግኝ ለመትከል አገር በቀል ችግኞችን ለመትከል ከፍተኛ ኮንትሪቢሽን አድርጋቸዋል ወይ ሚና ተጫውታቸዋል። በጣም እናመሰግናለን። የምንተክላቸው ችግኞች ወደ 9 አካባቢ ይሆናሉ፣ 10 አካባቢ ይሆናሉ። አብዛኛዎቹ ሁሉም እንደሚክ ወይም አገር በቀል ናቸው። ከዛ ውስጥም እንደሚክ አሉ ወይም ኢትዮጵያ ብቻ የሚገኙና እየተመናመኑ ያሉ ዝርያቸው በተለያየ በእንጨት በማገዶ እንጨት በተለያዩ ችግሮች በህዝብ ቁጥር በመጨመር ምክንያት የተለያዩ ፍላጎቶች ስለሚጨምሩ እየተመናመኑ ያሉ ዝርያዎች አሉ። ከነዚህም አንዱ ያስኩት እንደሚክ ነው። ሃይጂን አቢሲኒካ በሜዲሲና ፕላንቱ ወይም በባህላዊ መድኃኒት ከፍተኛ ጥቅም ያለው አንዱ ነው። ሌላው እንደሚክ ሜላታ ፈርጊና የሚባለው ወይም ብርብራ ዝርያዎች፣ እንዲሁም አኬሻ ቢሲኒካ የሚባሉ ዝርያዎች ኢትዮጵያ ብቻ የሚገኙ ዝርያዎች አሉ። ስለዚህ ከተዘጋጁ ትላልቅ ዛፍ በዛፍ ደረጃ አሉ፣ በሽረብ ደረጃ አሉ። ሁሉንም
include ያደረገ ዝርያዎችን ያዝነው ይሄም ምክንያቱም ባህር ዛፍ ብቻና የከተሞች ላይ አብዛኛውን ምናቸው በአረንጓዴ አሻራና ሳር ፍንክስካሴ ምናቸው አብዛኛውን የውጭ ዝርያዎች ናቸው የሀገራችን ዝርያዎች ኢግኖር እየተደረጉ ነው እየተገፉ ነው በገጠር አካባቢ ደግሞ ለተለያየ ዓላማ እየዋሉ እየጠፉ ነው ስለዚህ አንዱም የቅርስ ባላደራ አንዱም ዓላማ እንጦጦ ከፍተኛ ቦታ በሚበቅሉ ጻዋት እንደ ጂም ባንክ እንዳገለግል እየሰራ ነው ያለው ስላተካከሉ የሁላችንም ፕላስቲኮችን ማስወገድ አለብን ከታ በከተር ወይም በተለያየ ስለታማ ነገሮች ወይም በእንጨት ሊሆን ይችላል ፕላስቲኮች መወገድ አለበት ከዛ ቲዩቡ በታች ስር ካለው 45 ዲግሪ መቁረጥ አለብን ምክንያቱም ስሩ ቤንድ ካረገ ተክሉ ስለሚደርቅ ሌላ ደግሞ አሁን ከፍተኛ እንደምታቁ ከፍተኛ ዝናብ ወጥ ነው ሎግ እንዳረክ ከመሬቱ ጋር ሌቭል መሆን አለበት ይሄ ልክ ይሄ ግንዱ ላይ የቲዩቡ ከመሬቱ ጋር እኩል መሆን አለበት ምክንያቱም እዚህ ድረስ ሎግ አርጎ ውሃ ተላው ላይ ተቆየበት ኤሬሽን ስለሚከረከው ዳው ነው ይደርቃል ስለዚህ ሁላችንም ስለተከለ ሌቭል መደረግ አለበት ከመስከረም በኋላ ደግሞ ሎግ እንዲደረግ እናረጋለን ምክንያቱም እርጥበት እንዳይሸሽ ስለዚህ ሁላችንም በዚህ ፕሪንሲፕል እንትከል አመሰግናለሁ ጥያቄ ካለ እሺ ጥያቄዎች በኋላ እንጠይቃለን ሚዲያዎች በኋላ እንጠይቃለን ቶሎ መትከል አለብን በአምሯችሁ አስተውሱ ምን ተክላቸው ኢትዮጵያዊ ኮሶ ግራርና ብርብራ ነው እነዚህ በተፈጥሮ ከፍተኛ ግንድና ስራቸው ወደ ታች ሄዶ የውሃ መጠናቸውን የሚወስዱትን የውሃ መጠን አነስተኛ ነው በአተካከል ወቅት ሁለት ነገሮች ነው ጥንቃቄ የምናደርገው አንደኛ ስሩ እንዳይታጠፍ ሁለተኛ ከመሬቱ ጋር መስተካከል አለበት አዘርዋይስ አሁን እዚህ ጋር አስቀምጠነው ብንሄድ ዋጋ የለውም ይሄንን የሚከታተል አካል አለ ግን በአተካከል ላይ የተሰራ ስህተትን ማረም አይቻልም ለዚህ በሌላ መተካት ያስፈልጋል ማለት ነው ጋዜጠኞች አብራችሁ ትተክላላችሁ ሁሉም ትተክላላችሁ በጣም አስቸኳይ ጥያቄ ነው እሺ አሁን ጠይቀው ፍራፍሬዎች ተካተዋል ተብሏል ከመግለጫው ላይ ማለት ነው ጌታሉ አሁን እነሱም እንዴት ነው እኛ እንትሩስ